እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ቆንጆ ቅቅል እንሰራለን። ፈትፍታችሁ መብላት የምትችሉት ከፈለጋችሁ ደግሞ እንደዚሁ መረቁን እየተጠጣ በብርድ ጊዜ እኛ ጋር ወቅቱ ብርድ እየመጣ ስለሆነ ብዙ ይሄንን እንጠቀማለን። በተለይ ለልጆች ጥሩ ነው። ወተንኛም የምንወጣና የምንመለስ ከሆነ ያው አሁን ብርዱን ለመቋቋም ምግብ ያስፈልጋል። ስለዚህ አሁን እኔ እንዴት እንደምሰራ አሳያችኋለሁኝ። አብራችሁኝ ቆዩ። እሺ የምጠቀመው እዚህ ጋር ሽንኩርት አለኝ፣ እዚህ ጋር የተፈቀፈቀ ካሮት አለኝ። ይሄ ከለሩንም ያሳምራል ያጣፍጣልን በጣም። ጨው እናርዳለኝ። እዚህ ጋር ስጋ የተከተፈ አጥንት ያለውም ከስር አለኝ። ነጭ ሽንኩርትና ዝንጅብል አብሮ የተፈጫለኝ። ቃሪያ፣ ዘይት ትንሽ እጠቀማለሁ። ቅቤ በጣም ትንሽ ለቃናዋ ብቻ ቅቤ እጠቀማለሁ ማለት ነው። አሁን መጀመሪያ በኢንስታንት ፓቴ ነው የምሰራው እኔ ዛሬ። በጣም ያው ዘግይቼ ስለሆነ አሁን የጀመርኩትም ለፍጥነትም ይሆነኛል ማለት ነው። እሺና ካስተም በሚለው ሳልቴ ላይ አርጌ ጀምራለሁ ማለት ነው። ይሄ 3 ቁጥር 4 ላይ አርገዋለሁ ትንሽ ኃይል እንዲኖረው ማለት ነው። ከዛ ሽንኩርቱን ጨምርና ጠበስ እናረጋለን። መጀመሪያ ጠበስበስ አርጌ ነው ስጋውን አብሬ የምንጀምረው ማለት ነው። ራሱ ስጋውን ትንሽ ቅባት ስለሚኖረው ትንሽ ብቻ ለማባሰያ እንጨምራለን እና ሽንኩርቱን እንጠብሰዋለን። እንደዚህ ካሮቱን እንጨምራለሁ አብረን እንጠብሰዋለን። ለቅቅል ስለሆነ ኢንስታንት ፓቴ የሌላችሁ ሰዎች ድስት ላይ ጥዶ ኖርማል እንደምንሰራው እንደዚህ መስራት ነው ማለት ነው። አድቫንቴጁ ምንድነው? የዚህ የኢንስታንት ፓቱ አድቫንቴጅ ቅቅሉን እንደዚህ አስተካክላችሁ ጠብሳችሁ በኋላ ላይ ውሃ ጨምረን የምንቀቅለው ነገር አለ አይደል? ረጅም ሰዓት እሱን በፍጥነት ቶሎ ቆንጆ አድርጎ ያበስልልናል። ሽንኩርቱና ካሮቱ ለስለስ ካለ ጥብስ ያደረግነውን ስጋ መረቅ የምትፈልጉትን ያህል ነው እናንተ የምታረጉት። እኔ ብዙ መረቁን አይደለም ዛሬ የፈለኩት፣ ስጋውንና ትንሽ መረቅ አድርጌ ነው የምሰራው። በእንጀራ ፈትፍታችሁ የምትበሉ ከሆነ መረቅ በደንብ ያስፈልገዋል። ነጭ ሽንኩርትና ዝንጅብሉን ጨምራለሁ። እርድ አለኝ፣ እርድ ሳይበዛ ትንሽ ጨምራለሁ። ካሮቱን በጣም ነው የሚያሳምርልን። ቁንዶ በርበሬ ጨምራለሁ። ጨው መጨረሻ ላይ በኋላ ላይ ነው የምጨምረው። ሌላ ቅመም አልፈልግም እኔ። ቅቤና ጨው ትንሽ መጨረሻ ላይ ቅቤ ትንሽ ላረግ እችላለሁ። ሌላ ቅመም አልፈለኩም። ከፈለጋችሁ እናንተ ትጨምራላችሁ። ቅቅል ላይ የምወደው እኔ ነጭ ሽንኩርቱን ነው። በቃ ጣዕሙ ነጭ ሽንኩርትና ትንሽ ለጋ ቅቤ ካለ እሱን ማለት ነው።
ውሃ ትንሽ ጨምራለሁ። ራሱም ውሃ ይተፋል እና ማክሲመም አለው እዚህ ጋር ያያችሁት ነው። ማክሲመም የሚል አለውና ከዛ በላይ አይደረግም ማለት ነው። እንደዚህ አድርጌ እዚህ ጋር መርሳት የለብንም ሲል ማድረጋችንን። አሁን እዚህ ጋር እስከ ሳልቴ ከነበረው ወደ ፕሬሸሩ ቀይሯለሁ ማለት ነው። ቅቅል ነው የምንሰራው። ሱፕ የሚላለው እዚህ ጋር እኔ ሱፕ የሚለውን አረጋለሁ። ለሱፕ 10 ነው ኖርማል የሚሰጠን። በደንብ እንዲበስል ስለምፈልግ ሃይ የሚለው ደግሞ መጣ። ሃይ ላይ ያደረኩ ማለት ነው። ስታርት እናደርጋለን። ሲበስል ደግሞ እናየዋለን ማለት ነው። ያው እኔ በደንብ እንዲበስል ፈልጌያለሁኝ። በደንብ ነው ያበሰልኩት። ይሄ በደንብ በስሏል እንደምታዩት ያስታውቃል። ቆንጆ ነው የበሰለው። አሁን እዚህ ላይ ብዙ ቅቤ ለቃናው ነው እንጂ ብዙ አንፈልግም። የራሱ ይኖራል። ከዛ ጨው እንጨምራለን። ጨው አልጨመርኩም። ከበዛ ጥሩ አይደለም፣ ካነሰም ያው አይጣፍጥም። ቅቅል ነው። ከዛ ቃሪያ አለን እዚህ ጋር የምትፈልጉትን ያህል ቃሪያ ትጨምራላችሁ። ትንሽ ደግሞ አሁን ሳልቴ ሙድ ላይ አድርገን ጨው ከቅቤው ጋር ከቅመሙ ጋር ቃሪያው ቃናው ቆንጆ እንዲሆንልን ምንም በኢንስታንት ፓት መሆኑና በድስት መሆኑ ምንም ልዩነት የለውም። ይሄ በፍጥነት ቶሎ ያበስላል እንጂ አሰራር ልዩነት የለውም። ያው ብዙ መረቅ ሳይሆን በቂ መረቅ አለው። ብዙ እንዲኖረው አልፈለኩም እኔ። ቅጥን ካለ ጣሙም አይጣፍጥም። እንደነገርኳችሁ ያው ስጋ ብዙ እንዲበሉ ስለፈለኩ ነው። ልጆቼ እንትን ብርድ ስለሆነ አሁን ያስፈልጋል። ትንሽ ተክተክ አድርገነው ደግሞ እንቀምሰዋለን። ያው አሁን ይበቃዋል ማለት ነው። እናጠፋለን፣ ከዛ እናቀርባለን።